ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች እንደምን ሰነበታችሁ? ይህ የጃኖ ትንታኔ መርሃ ግብራችን ነው። በዛሬው የጃኖ ትንታኔ መርሃ ግብራችን የቅማንትን ሕዝብ የትግል ጉዞ በተመለከተ ከሕገ መንግስቱ ድንጋጌዎች አንጻር ለማንሳት እንሞክራለን። የቅማንት ሕዝብ የመብት ጥያቄ በ1985 ዓ.ም የጀመረ ቢሆንም እስከ ዛሬ ሳይመለስ ተጓቶ እዚህ ደርሷል። አሁን ላይ የቅማንት ነጻነት ሰራዊት የቅማንትን ሕዝብ መብት ማስከበር የሚቻለው በትጥቅ ትግል ነው በሚል ነፍጥ አንስቶ ወደ በረሃ ወርዷል። የቅማንት ነጻነት ሰራዊት የቅማንት ሕዝብ ሁሉን አቀፍ ነጻነት የሚረጋገጠው ቅማንት ራሱን የቻለ የክልል መዋቅር ሲኖረው ብቻ ነው ብሎ ያምናል። ለመሆኑ የክልልነት ይገባኛል ጥያቄ ከሕገ መንግስቱ አንጻር እንዴት ይታያል? በዝርዝር እንመለከተዋለን። አብራችሁን ቆዩ። የኢፌድሪ ሕገ መንግስት አንቀጽ 47 ንዑስ አንቀጽ 1 የኢትዮጵያ ፌዴራላዊ ሪፐብሊክ አባላት የሚከተሉት ናቸው ብሎ 9 ክልሎችን ይዘረዝራል። በዚህ አንቀጽ ንዑስ አንቀጽ 2 ላይ በአንቀጽ 1 በተመለከቱት ክልሎች ውስጥ የተካተቱ ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው በማለት ደንግጓል። ሕገ መንግስቱ እነዚህ 9 ክልሎች በምን መመዘኛ እንደተመሰረቱና ለምን 9 ክልሎች ብቻ እንዳስፈለጉ ያብራራበት አንድም ድንጋጌ የለውም። በህዝብ ቁጥር ብዛት ነው እንዳንል፣ በጣም ትንሽ የህዝብ ቁጥር ያለው የሐረሪ ህዝብ ክልል ተፈቅዶለታል። ታዲያ የክልልነት መመዘኛው ምን ነበር የሚለው ጥያቄ መልስ አያገኝም። በአንቀጽ 47 ንዑስ አንቀጽ 2 ማንኛውም ብሔር ብሔረሰብ ህዝብ በፈለገው ጊዜ የራሱን ክልል የማቋቋም መብት አለው ሲል የደነገገውን ሀሳብ ስንመለከት ክልሎች የሚመሰረቱት ወይንም የሚቋቋሙት በብሔር ብሔረሰቦች ህዝቦች ነጻ ፍላጎት ነው የሚል አንድምታ ይሰጣል። ይሁን እንጂ ይህ ሕገ መንግስት የተጻፈውና የጸደቀው በ1987 ዓ.ም ሲሆን ከሕገ መንግስቱ ላይ የተዘረዘሩት 9 ክልሎች በኢህአደግ ይሁንታ የተመሰረቱ እንጂ በህዝቦች ክልል ይሰጠን ጥያቄ ላይ ተመስርተው አልነበረም። ኢህአደግ ለብሔር ብሔረሰቦች ህዝቦች እኩልነት እስከ መጨረሻው የደም ጠብታ ዋጋ ከፍያለሁ እያለ ለአንዱ ክልል ሰጥቶ እንዴት ለሌላው ከለከለ? ለአማራ ክልል የሰጠው ኢህአደግ ለምን ለአርጎባው ነፈገው? ነው አማራው ክልልነት ይሰጠኝ ብሎ ጠይቆ አርጎባው ስላልጠየቀ ይሆን? ይሄ እንዳልሆነ ቀደም ብለን ባነሳነው ክርክር 9ኙ ክልሎች ሲቋቋሙ ምንም አይነት የህዝብ ጥያቄ አልቀረበም። በሽግግር መንግስቱ ወቅት መሪ የሆነው የኢህአዴግ ካቢኔ ወስኖ ለፈለገው ክልል፣ ላልፈለገው ልዩ ወረዳ ወይንም ልዩ ዞን፣ በጣም ለጠላው ደግሞ ህዝብነቱን ወይንም ብሔርነቱን እስከ መንጠቅ ድረስ ሂዷል። ለዚህ መልካም ማሳያ የሚሆነው የሽግግር መንግስቱ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ በ1985 ዓ.ም በሬዲዮ ፋና በኩል ባስተላለፉት ትእዛዝ ቢጤ ማስጠንቀቂያ ከዛሬ ጀምሮ ቋንቋውንና ባህሉን ትቶ አማርኛ ስለሚናገር የቅማንት አስተዳደር ይፈቀድልኝ ብላችሁ ጥያቄ የምታነሱ ግለሰቦች አርፋችሁ ተቀመጡ ማለታቸው ነበር። ይሄ ደግሞ የ9ኙን ክልሎች ከህዝብ ይሁንታ ውጪ በኢህአደግ ቸርነት እንደተመሰረቱ በሚገባ ያሳያል። የቅማንት ህዝብ ላይ በኢህአደግ መንግስት የተፈጸሙት መከራዎችና ግፎች ተቆጥረው አያልቁም። ኢህአደግም በቅማንት ህዝብ ላይ በፈጸማቸው ልቆ መሳፍርት የሌላቸው አፈናዎች በእርግጥ ለብሔር ብሔረሰቦች ህዝቦች እኩልነት ታግሏል ብለን ለመጠየቅ እንድንችል አድርጎናል። ኢህአደግ በእነ አቶ ታምራት ላይኔ በኩል በ1985 ዓ.ም ከዛሬ ጀምሮ ቅማንት የሚባል ህዝብ የለም አማራ ሆኗል ሲል ለማፈን ቢሞክርም በ1987 ዓ.ም በተካሄደው ሁለተኛው ሀገር አቀፍ ህዝብ ቆጠራ 172,291 ቅማንቶች በቅማንትነታቸው ሲቆጠሩ ከዚህ ቁጥር መካከልም 1572 በገጠር የሚኖሩና 52 በከተማ የሚኖሩ በድምሩ 1625 ቅማንቶች ቅማንተኛ ቋንቋ የአፍ መፍቻ ቋንቋቸው መሆኑን መስክረው ተመዝግበዋል። በእርግጥ ይህ ቁጥር በ10 ዓመታት ልዩነት በ1977 ዓ.ም ከተመዘገበው 166,973 ቅማንተኛ ተናጋሪ እንዴት በማይታመን ሁኔታ ወደ 1625 እንደወረደ ስንመለከተው አቶ ታምራት ላይኔ ቅማንት ቅማንተኛውን ትቶ አማርኛ ተናጋሪ ሆኗልና ከእንግዲህ አማራ ነው ሲሉ በሚዲያ ያስተላለፉት ቀጭን ትዕዛዝ እውነት እንደነበር ለማሳየት የተደረገ ሴራ እንደነበር መገመት ከባድ አይደለም።
ይህ ደግሞ እውነት መሆኑን የምናረጋግጠው የኢህአዴግ ካቢኔ በፓርላማው ሳይቀር አስጸድቆ ቅማንትን ከ1999 ህዝብ ቆጠራ የሰረዘበት አይን ያወጣ የዘር ማጥፋት ወንጀልን ስንመለከት ነው። የአማራ ክልል መንግስት እስከዛሬ በቅማንት ህዝብ ላይ በመናለበኝነት የፈለገውን አይነት ጭፍጨፋና መከራ የሚፈጽመው ከራሱ አንቀቶት ሳይሆን የመንፈስ አባቱ ኢህአዴግ ያወረሰውን ቅማንትን የማጥፋት አባዜ ተጠቅሞ ነው። የህገ መንግስቱ አንቀጽ 103 ስለ ህዝብ ቆጠራ ኮሚሽን አያሌ ድንጋጌዎችን ይዟል። ከነዚህ ድንጋጌዎች መካከል ንዑስ አንቀጽ 6 የህዝብ ቆጠራ ኮሚሽን ተጠሪነት ለህዝብ ተወካዮች ምክር ቤት ነው፣ ስለ ስራው አፈጻጸም በየጊዜው ለምክር ቤቱ ሪፖርት ያቀርባል ይላል። ይህን ድንጋጌ በአእምሯችሁ ያዙትና ወደሚከተለው ሐሳብ እንሂድ። የኢህአዴግ መንግስት የቅማንትን ህዝብ ከብሔራዊ ህዝብ ቆጠራ በ1999 ዓ ም በይፋ በመሰረዝ በቅማንት ህዝብ ላይ ድምፅ አልባ የዘር ፍጅት የፈጸመው በዚህ ኢህአዴጋዊ ፓርላማ በበላይነት በሚቆጣጠረው የህዝብ ቆጠራ ኮሚሽን አማካኝነት ነበር። ነገር ግን በህገ መንግስቱ አንቀጽ 12 ንዑስ አንቀጽ 2 የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት ሲል የደነገገው የኢህአዴግ መንግስት ለምን ቅማንትን ከህዝብ ቆጠራው እንደሰረዘው፣ እንዴት እንደሰረዘው፣ መቼ እንደሰረዘው፣ ማን እንደሰረዘው ከሂደቱ እስከ ስርዝ ሪፖርቱ ለህዝብ ግልጽ አላደረገም። በእርግጥ ለምን ተሰረዘ ለሚለው ጥያቄ ቀደም ሲል ከአቶ ታምራት ላይኔ ጋር በማያያዝ ያቀረብነው ሐሳብ መልስ ይሆናል። መቼ ነው የተሰረዘው የሚለውን ጥያቄ ለመመለስ በተመሳሳይ ኢህአዴግ ወደ ስልጣን ከመጣበት 1983 ዓ ም ጀምሮ የፈጸማቸውን ቅማንትን የማጥፋት ሴራዎች ደረጃ በደረጃ መመልከት ግድ ይላል። ባጭሩ ኢህአዴግ ቅማንትን በሐሳቡ የሰረዘው በ1985 ዓ ም ነው። ይህን ሐሳቡን ወደ መሬት ለማውረድ የ14 ዓመታት ሴራዎችን ሲጎነጉን ቆይቶ በምርጫ ምክንያት ለሁለት ዓመታት ተጓቶ በ1999 ዓ ም በተካሄደው ህዝብ ቆጠራ በተግባር ሰርዞታል። የሰረዘው ምንም ጥርጥር የለውም ኢህአዴግ ነው። እንዴት ሰረዘው የሚለው ጥያቄ በጣም ቀላል መልስ አለው። በወቅቱ የኢህአዴግ ካቢኔ ሥራ አስፈጻሚ አባላት ወስነው ለማዕከላዊ ኮሚቴ በማቅረብ አጸደቁት። ከዛም ለምርጫ ኮሚሽን በሚመለከተው ባለሥልጣን በኩል ቀጭን ትዕዛዝ የያዘ ደብዳቤ እንዲደርስ ተደረገ። ህዝብ ቆጠራ ኮሚሽን ስረዛውን በተግባር ፈጽሞ ለምክር ቤቱ የቆጠራውን ሪፖርት አቀረበ። የቆጠራው ሪፖርት ሲቀርብ ምክር ቤቱ ላይ አንድም የምክር ቤት አባል ለምን ቅማንት ከቆጠራ ተሰረዘ ብሎ አልጠየቀም። ምክንያቱም ጉዳዩ ቀደም ብለው ወስነው ያስፈጸሙት ስለነበር ነው። በእርግጥ የኢህአዴግ መንግስት ብልጣብልጥ ነኝ ብሎ ባሰበው ልክ ቅማንትን ማጥፋት አልቻለም። በ1999 ህዝብ ቆጠራ ሪፖርት ቅማንትን ሰርዞ በመምጣቱ በቅማንት ህዝብ ልብ ውስጥ ታፍኖ የነበረውን ህዝባዊ ጥያቄ ፈንድቶ እንዲወጣ በማድረግ ፈረንጆች ፓራዶክስ ኦፍ ኮንሲኩዌንስ እንደሚሉት የታሰበው ቀርቶ ያልታሰበው እንዲሆን ግድ አላቸው። ከዚህ ጊዜ በኋላ የቅማንት ህዝብ ጥያቄ አፍጥጦ ወጣ። ህዝቡ በጠንካራ አደረጃጀት ራሱን አዘጋጅቶ ማንነቴ ይከበር፣ ራሴን በራሴ ላስተዳድር የሚል ጥያቄ ህገ መንግስቱን ተከትሎ በ2001 ዓ ም ለክልሉ መንግስት አቀረበ። የክልሉ መንግስት መጀመሪያ ቅማንት ባህሉን፣ ወጉን፣ ታሪኩንና ቋንቋውን አጥፍቶ አማራ ስለሆነ ጥያቄው ተቀባይነት የለውም በማለት ተከራከረ። ህዝቡ ጥያቄውን አጠናክሮ የቅማንትነት ህልውና እንዳልጠፋ የሚያሳዩ አያሌ መረጃዎችን ሲያቀርብ ደግሞ የክልሉ ምክር ቤት ቅማንት የለም ብሎ የተከራከረ ባይኖርም ቋንቋው በመጥፋቱ ምክንያት አንቀጽ 39 ንዑስ አንቀጽ 5ን ስለማያሟላ የራስ አስተዳደር አንፈቅድም በማለት ውሳኔ አስተላለፈ። በዚህ ውሳኔ ያልተንበረከከው የቅማንት ህዝብ ጥያቄውን ከክልሉ ወደ ፌዴሬሽን ምክር ቤት ወሰደው። የፌዴሬሽን ምክር ቤቱ አጥኚ ቡድን ወደ ቅማንት ልኮ ካስጠናው በኋላ የቅማንትነትን ማንነት በይፋ እውቅና ሰጥቶ አስተዳደሩም ግን የክልሉ መንግስት ይመሰርተዋል በሚል ወደ ክልሉ ምክር ቤት ገፋው። የክልሉ ምክር ቤት በ2007 ዓ ም ያለምንም ህዝበ ውሳኔ ወይንም የህዝብ ይሁንታ ቅማንት በ42 ቀበሌዎች ላይ የተመሰረተ የልዩ ወረዳ አስተዳደር ይገባዋል ሲል በማን አለብኝነት ወሰነ።
ክልሉ ይህንን ውሳኔ ተግባራዊ ለማድረግ በሚል ሲንቀሳቀስ የቅማንት ህዝብ በመቃወሙ ምክንያት ከባድ ጭፍጨፋዎችን ከጥቅምት እስከ ታህሳስ 2008 ዓ.ም በመተማ፣ ቋራ፣ ጭልጋ፣ ደምቢያና ላይ አርማጭሆ ቅማንቶች ላይ ፈጸመ። የቅማንት ህዝብ በዚህ አልተንበረከከም። ሰላማዊ ትግሉን አጠናክሮ በመቀጠሉ ከህዝብ ጋር በተደረጉ ውይይቶችና ህዝበ ውሳኔ 72 የቅማንት ቀበሌዎች ወደ ቅማንት አስተዳደር መካተት እንደሚፈልጉ ወሰኑ። የክልሉ መንግስት በ2010 ዓ.ም የመተማን 3 ቀበሌዎች ነጥሎ በመተው መሳሳትና ተንኮል ልማዱ በሆነው የክልሉ ምክር ቤት የ69 ቀበሌ ልዩ ዞን አስተዳደርን ፈቀደ። ቅማንቱ አልተቀበለውም። ይህን የተሳሳተ ውሳኔ በግድ ለማስፈጸም በሚል በህዝብ ላይ ተቆጥረው የማያልቁ መከራዎችን እስከ ዛሬ ድረስ እየፈጸሙበት ይገኛል። የቅማንት ህዝብ በ1985 ዓ.ም ያነሳውን የመብት ጥያቄ በአግባቡ ተመልክቶ ባለመመለሱ ምክንያት ኢህአደግ በራሱ ላይ ሞትን አምጥቶ በ2010 ዓ.ም አጋማሽ ለህልፈተ ህይወት ተዳርጓል። ቅማንትን ለማጥፋት አጥልቆ በቆፈረው ጉድጓድ በመጥፎ ሁኔታ በመውደቁ የሚወደውን ስልጣን ለብልጽግና ተረኞች አስረክቦ ጠፍቷል። የቅማንትን ጥያቄ ለመደፈቅ የቻለውን ሁሉ ሲያደርግ የቆየው የአማራ ክልል በ2008 ዓ.ም የወልቃይት ኮሚቴ የሚባል ቡድን በማቋቋም የአማራን ህዝብ አነሳሳበት። ከዚህ በተጨማሪ የቅማንትን ጥያቄ የፈጠረው ወያኔ ነው፣ ዓላማውም አማራን ማዳከም ነው በሚል በቅማንት ህዝብ ላይ ሲፈጽመው የኖረው ጭፍጨፋ የህዝብ ይሁንታ እንዲያገኝ አድርጎታል። በዚህና በሌሎች ተመሳሳይ የጥፋት መንገዶች የተጓዘው ኢህአደግ በራሱ ስህተት ተፈረካክሶ እንዲጠፋ ሆኗል። ለቅማንት የድሮው ኢህአደግም ሆነ የአሁኑ ኢህአደግ ብልጽግና ያው አንድ ናቸው። ሁለቱም ቅማንትን እንደ ህዝብ አይፈልጉትም። ዛሬም የአማራን ክልል የሚመሩት የብልጽግና ካድሬዎች ድሮ በኢህአደግ ዩኒፎርም ውስጥ ሆነው ቅማንትን ሲገድሉ የነበሩ ናቸው። ስማቸውን ብቻ ነው የለወጡት። በዚህ ረጅም የመከራ ትግል ሂደት እየተሰቃየ እዚህ የደረሰው የቅማንት ህዝብ ጥያቄው ከዚህ ቀደም ሲከተለው በነበረው የትግል አግባብና ሂደት ሊመለስለት እንደማይችል በሚገባ የተገነዘበ ይመስላል። ዛሬ ላይ ጥያቄን ያስተባብሩልኛል ያላቸውን የኮሚቴ አመራርና አባላት ለመግደል የብልጽግና ካድሬዎች ሌት ተቀን እየናወዙ ይገኛሉ። በህዝቡ ላይ የሚፈጽሙት ግፍ በጣም ዘግናኝ ነው። በቅርቡ ከቅማንት ህዝብ የትግል አብራክ የተወለዱት የቅማንት ነጻነት ታጋዮች ጥያቄያችን የሚመለሰው በሰላማዊ መንገድ መሆኑ ስላከተመ በሚል ነፍጥ አንስተው ወደ በረሃ በመግባት የቅማንት ነጻ አውጭ ሰራዊትን መስርተው የነጻነት ጉዟቸውን መጀመራቸው ታውቋል። የነጻነት ሰራዊቱ የበላይ ኃላፊ ታጋይ አጀበው ወርቅነህ ባለፈው ከጃኖ ቅማንት ሚዲያ ጋር በነበረው ቆይታ የቅማንት ህዝብ ጥያቄ ወደ ክልልነት ማደጉን ተናግሯል። የሰራዊቱ ተልእኮም የሚከፈለውን መስዋዕትነት በመክፈል የቅማንትን ብሔራዊ ክልል መመስረት መሆኑን አሳውቋል። የቅማንት ህዝብ ያነሳው ጥያቄ ህገ መንግስታዊ የሆነ ጥያቄው ምንድን ነው? እንደ ኢትዮጵያ ውስጥ እንዳሉ የኢትዮጵያ ብሔር ብሔረሰቦች ሁሉ ህገ መንግስታዊ የሆነ መብቴ ሊጠቀም ሰብአዊና ዲሞክራሲያዊ መብቴን ሊጠቀም አካባቢን ላለማ ራሴንም ላስተዳድር የሚል ጥያቄ ነበር አንስቶ የነበረው። ይህንን መነሻ በማድረግ ቅማንትም አይደለም በቅማንትነትህም የሀገር ባለቤት ምልቶን የማይገባ ምናምን ነገር በሚልም ረዥም ዓመታት ጨፍጨፍ የቆየው የቅርብ ትውስታችን ነው። በተደጋጋሚ ጊዜ ተኖረበት ቀየው፣ በተደጋጋሚ ጊዜ ሀብት ንብረት ካፈራበት ልጆች ወልዶ ካሳደገበት ቀየው እየተፈናቀለ እየተሰደደ ርስት አልባ እየሆነ ያለ ህዝብ ነው። ይህንንም እያደረገ ያለው በግልጽ በተደራጀና በተቀናጀ ሁኔታ መንግስት ነው እያደረገ ያለው። የአማራ ክልል መንግስት ነው እያካሄደ ያለው። የፌዴራል መንግስትም ሙሉ በሙሉ በሚባል ደረጃ ድጋፉን ያሳየ ማለት ነው። ይህን ነጻነቱን እውን ማድረግ ያስፈልጋል። ለዚህ የቅማንት ነጻ አውጪ ሰራዊት ሲታገል የቅማንት ህዝብ ሁሉን አቀፍ የሆነ ነጻነት እንዲያረጋግጥ ማስቻል ነው ስንል ከዚህ አኳያ ነው የምንወስደው። የቅማንት ነጻ አውጪ ሰራዊት ሰርተው ዓላማችን ምንድን ነው? የቅማንት ህዝብ ከዚህ በኋላ ትናንትናም ዛሬም ሲጨፈጭፉት ሲገሉት ሲያጋሉት ከቆየ ወገኖች ጋር አብሮ ለመኖር ስነልቦናው አይፈቅድለትም። ሁላችንም የሚፈቅድልን አይደለም።
ከዚህ በፊትም የቅማንት ህዝብ ትግልም ጋር ሲጀምር ራሴን በራሴን ማስተዳደር መቻል አለብኝ፣ ራሴን መሆን መቻል አለብኝ፣ ራሴን ልማት ራሴ ያቀጅ ራሴ መፈጸም መቻል አለብኝ፣ ህገ መንግስታዊ መብቴም ጭምር ነው። ስለዚህ የዚህ ህገ መንግስታዊ መብቴ ተጠቃሚ መሆን መቻል አለብኝ የሚል ጥያቄ ማንስቶ ነበረ። አሁን የቅማንት ነጻ አውጪ ሰራዊት ከዚህ ዓላማ ህዝባዊ የሆነ የትግል ዓላማ አይወጣም። በዚህ የትግል ሂደት ውስጥ ከነጻነት ማግስት የቅማንት ህዝብ ከወገራ እስከ ቋራ በሚሸፍን አይነት መንገድ የቅማንት ብሔራዊ ክልላዊ መንግስት እንዲመሰረት አጥብቆ ይመኛል። ይህ ፍላጎት የቅማንት ህዝብ ፍላጎትም ጭምር ነው። ይህ ፍላጎት ዛሬ የተፈጠረ ሳይሆን ትናንትናም ከትናንት በፊትም የነበረ ፍላጎት ነው። ይህ ፍላጎት የቅማንት ህዝብ ትግል ከጀመረበት ወቅት ጀምሮ የነበረ ፍላጎት ነው። ራስን በራስ ማስተዳደር ጉዳይ ነው። ይሄ እውን እንዲሆን የቅማንት ነጻ አውጪ ሰራዊት ይህንን ማሳካዋለሁ ብሎ የተመሰረተለት ትግል የሚያደርግበት መሰረታዊ አላማ ነው። እነዚህን አላማዎችን አንግቦ ሰራዊታችን ተመስርቷል። በውኑ ለቅማንት ህዝብ ክልልነት ይገባል የሚል ጥያቄ ሰዎች ማንሳታቸው አይቀርም። መልሱን በጥያቄ እንመልሰው። አማራ ክልልነት የተሰጠው በምን መመዘኛ ነበር? በቁጥር ብዙ ስለሆነ ነው የሚል የመሞገቻ ሀሳብ እንደማታነሱ ተስፋ እናደርጋለን። ካነሳችሁም ሐረሬ የክልልነት መዋቅር የተፈቀደለት በምን መመዘኛ ነው የሚል ሌላ ጥያቄ ማስከተላችን አይቀሬ ነው። የቅማንት ህዝብ ክልል እንዳይሆን የሚከለክለው አንዳች ህገ መንግስታዊ ድንጋጌ የለም። ይልቁንም አንቀጽ 47 ንዑስ አንቀጽ 2 ማንኛውም ብሔር ብሔረሰብ ህዝብ በማንኛውም ጊዜ የየራሱን ክልል የማቋቋም መብት አለው ሲል የደነገገው ቅማንት ክልል ለመሆን የሚያግደው አንዳች ነገር እንደሌለ ያሳያል። አማራ ህዝብ ነው። አማራ ክልል አለው። ቅማንት ህዝብ ነው። ስለዚህ ቅማንት ክልል ሊኖረው ይገባል የሚለው ተጠየቅ ትክክል ነው። ህገ መንግስቱ በአንቀጽ 8 ንዑስ አንቀጽ 1 የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ማለቱ ሁሉም ህዝብ በቁጥር ብዙ ይሁን ጥቂት እኩል መሆኑን ያሳያል። ለአማራው ክልልነት ፈቅደ ለቅማንት የምትነሳበት ምንም አይነት ምክንያት የለም። አማራ ራሱን በራሱ እንዲያስተዳድር ፈቅደ ቅማንትን በአማራ ሞግዚትነት እንዲተዳደር የምታደርግበት አንዳች ተጠየቅ የለም። ለአማራ የክልልነት አስተዳደራዊ መዋቅር ሰጥተህ ቅማንትን በልዩ ወረዳ ወይንም በልዩ ዞን የምትኮደኩድበት የህግ መሰረትህ ምንድን ነው? የህገ መንግስቱ አንቀጽ 39 ንዑስ አንቀጽ 3 ማንኛውም ኢትዮጵያዊ ብሔር ብሔረሰብ ህዝብ ራሱን የማስተዳደር ሙሉ መብት አለው። ይህ መብት ብሔሩ ብሔረሰቡ ህዝቡ በሰፈረበት መልክዓ ምድር ራሱን የሚያስተዳድርበት መንግስታዊ ተቋም የማቋቋም እንዲሁም በክልልና በፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና የማግኘት መብትን ያጠቃልላል ሲል የደነገገው ለቅማንት ክልልነት እንደሚገባው ያሳያል። ይህ ጉዳይ ለቅማንት ብቻ የተሰጠ ሳይሆን ማንኛውም ኢትዮጵያዊ ህዝብ በክልል ደረጃ የመደራጀት መብቱ የተጠበቀ መሆኑን ያሳያል። አንዳንድ ካድሬዎች ቀበሌም ወረዳም ሆነ ዞን የመንግስት መዋቅሮች ናቸውና በልዩ ዞን ደረጃ ቢዋቀር ምንድን ነው ችግሩ ሲሉ ይጠይቃሉ። የህገ መንግስቱ አንቀጽ 85 ንዑስ አንቀጽ 2 በዚህ ምዕራፍ ውስጥ መንግስት ማለት እንደየሁኔታው የፌዴራል መንግስት ወይንም የክልል መስተዳድሮች ማለት ይሆናል በማለት የዞንና ወረዳ አደረጃጀቶች ብዙም ተጽዕኖ የሌላቸው መሆናቸውን ከመግለጽ አልፎ እንደ መንግስት እንደማይቆጠሩ ያሳያል። በመሆኑም ለቅማንት እንደ ህዝብ ክልልነት ተገቢ ነው። ሁለተኛው መከራከሪያ በቅማንት ህዝብ ላይ የተፈጸሙ ተከታታይ ግድያዎች፣ ዝርፊያዎች፣ አስገድዶ ደፈራዎች፣ ማፈናቀሎች፣ የጅምላ እስሮች ወዘተ ከአማራ ክልል ጋር አብሮ ለመቀጠል እንደማይታሰብ ማሳያዎች መሆናቸው ነው። የአማራ ክልልም ቢሆን በጠላትነት ፈርጆ ሲጨፈጭፈው የኖረውን ቅማንት የክልሌ አንድ አካል ሆንልኝ ብሎ የመጠየቅ ሞራል ይኖረዋል ብሎ ማሰብ ከባድ ነው። እኔ ግልጽ እንዲሆን እና በጋራም እንድንይዘው የአማራ ህዝብ የህልውና አደጋ አለበት ስንል በጣም በርካታ ናቸው ጠላቶቹ፣ በጣም በርካታ ናቸው። እኛን ለመውጋት የሚፈልጉ ኃይሎች ተደራጅተው አማራን ለማጥቃት ጽንፈኛ ቅማንትም፣ ወያኔም፣ ጽንፈኛ ጉምዝም በዚህ አግባብ ራሳቸውን እያደራጁ በየቀኑ እየመጡ እየተነኮሱ ያሉበት ሁኔታ ነው። በውስጥ ቅማንት አለ፣ ሸኔ አለ፣
እነዚህ ሁላ አማራ ላይ ያነጣጠረ ጥላቻ ያላቸው ናቸው። በርግጥ የሌላውን መሬት እርስቴ ነው ይያነ ለመንጠቅ የሚሯሯጣው የአማራ ክልል የሚመኘው ቅማንትን ከገጸ ምድር አጥፍቶ መሬቱን ለአማራ ማደል ብቻ ነው። ለዚህም እኮ ነው በመተማ ወረዳ ኮኪትና ዳስ በተባሉ ቀበሌዎች ይኖሩ የነበሩ ቅማንቶችን መሬት ነጥቀው ከወለጋ የተፈናቀሉላቸው ላሏቸው አማራዎች ያደሉት። በአጠቃላይ አሁን አገሪቱ ውስጥ የህግ የበላይነትን የሚያሰፍንና በመርህና እውነት ላይ ተመስርቶ የሚያስተዳድር መሪ ስለሌለ እንጂ የቅማንት ጥያቄ ይህንን ያክል ችግር የሚፈጥር አልነበረም። ለሲዳማ ክልል የሰጠ ብልጽግና ቅማንት ላይ ሲደርስ ምን እጁን እንደሚያስረው ግልጽ አይደለም። ለአንዱ ክልል ሰጠ ሌላውን የምትከለክልበት የህግም ሆነ የተጠየቅ አግባብ የለም። የዛሬውን በዚህ ፈጸምን። እስከ ሳምንት ደህና ሰንብቱ።